ይህ ቢቢኤን ነው የ2010 የመጨረሻ ቀን ጧግሜ 5 ለተሰኞ ነው ስርጭታችንን እነሆ ጀመረን አሰላሙ አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን አድማጮቻችን እንደምንላችሁ አምሽታችኋል በአብሮ ቆይታችን የሚዳሰሰው ለታዚና በቀዳሚነት ከደመጠ በኋላ የዶክተር አባድር ሀገር መግባትን አስመልክቶ ባልደረባችን ሳዲቃ ከዶክተር አባድር ኢብራሂም ጋር አድርጎት የነበረውን ቆይታ እናስከትላለን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ዜናው ቀዳሚ ነው ወደዛው አለፍ የእለቱ ዜናዎች ጄቀርብ ያለው በቀድሚያ ማረስተ ዜና ተመሳሳይ አቋም ያላቸው ፓርቲዎች ውህደት መፍጠር እንዳለባቸው ግንቦት 7 ገለጸ ኦነግና ኦፌኮ በጋራ ለመታገል መስማማታቸውን አስታወቁ የሰኔ 16 የቦምብ ጥቃት ተጠርጣሪዎች ላይ ክስ ለመመስረት ቀጠሮ ተሰጠና ከ8000 በላይ የህግ ታራሚዎች ይቅርታ ተደረገላቸው የሚሉት ናቸው ከዜናዎቹ ጋር አብደላ ተክቢር ነኝ ወደ ዝርዝሩ አለፍኩኝ ተመሳሳይ አቋም ያላቸው ፓርቲዎች ውህደት መፍጠር እንዳለባቸው ግንቦት 7 ገለጸ በአመለካከትና ርዕዮተ ዓለም የሚመሳሰሉ የፖለቲካ ፓርቲዎች በውህደት ጠንካራ ፓርቲ መፍጠር እንዳለባቸው አርበኛው ግንቦት 7 ገለጸ የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋና ዋና ጸሐፊው አቶ አንዳርጋቸው ጽጌን ጨምሮ ሌሎች የፓርቲው አመራሮች ትላንት እሁድ ጳጉሜ 4 ቀን 2010 ወደ ኢትዮጵያ መግባታቸው ይታወቃል ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የወጣቶችና ስፖርት ሚኒስትር አቶ ርስቱ ይርዳው ሁለት የውጭ ጉዳይ ሚኒስትር ዴታዎች ፕሮፌሰር አፈወርቅ ካሱና አምባሳደር ቡርቱካን አያኑን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት አቀባበል አድርገውላቸዋል ከፍተኛ ድምቀት ያለው አቀባበል የተደረገላቸው የንቅናቄው አመራሮች በአዲስ አበባ ስታዲየም በዘጋጀው መርሃ ግብር ላይም ታድመዋል በስታዲየሙ በሺዎች የሚቆጠሩ የአርበኞች ግንቦት 7 ደጋፊዎች ተገኝተው የንቅናቄው አመራሮች ወደ ሀገር ቤት በመመለሳቸው የተሰማቸውን ደስታ ገልጸዋል የአርበኞች ግንቦት 7 አመራሮች ወደ ሀገር ቤት ሊመለሱ ጥቂት ቀናት ሲቀራቸው አንስቶ በአዲስ አበባና በተለያዩ የክልል ከተሞች አቀባበል ስነ ስርዓት ሲሰናዳ መቆየቱ ይታወቃል ሽር ጉድ ላይ ሰነበተችው አዲስ አበባ ትናንትና በሰንደቅ ዓላማና በተለያዩ ማስዋቢያዎች በእጅጉ ደምቃ ተስተውላ ነበር በርካታ ቁጥር ያለው ህዝብም አደባባይ የንቅናቄውን አመራሮች በድምቀት ተቀብለዋል በአዲስ አበባ ስታዲየም በነበረው ስነ ስርዓት ላይ ንግግር ያሰሙት የአርበኞች ግንቦት 7 ሊቀመንበር ፕሮፌሰር ብርሃኑ ነጋ ህዝቡ አደባባይ ወጥቶ ላረገላቸው ደማቅ አቀባበልና ላሳያቸው አልተገደበ ፍቅር ምስጋና አቅርበዋል ፕሮፌሰር ብርሃኑ ነጋ ባደረጉት ንግግር ድርጅታችን በኢትዮጵያ ጉዳይ ላይ ከማንኛውም የፖለቲካ ኃይል ጋር ለመወያየት ዝግጁ ነው ብለዋል እንዲሁም በአመለካከት ከምንስማማቸው ፓርቲዎች ጋር እየተዋሃድን ጠንካራ የፖለቲካ ፓርቲ መፍጠር ይገባል በማለትም አክለው ተናግረዋል ወደ ሀገር ቤት በመመለሳቸው ደስተኛ መሆናቸውን ከስደት የተመለሱትም በኢትዮጵያ የመጣውን የለውጥ ሂደት መሰረት በማድረግ እንደሆነ የገለጹት ፕሮፌሰር ብርሃኑ ነጋ በሀገር ውስጥ በሚኖራቸው ቆይታ ለውጡ ቀጣይነት እንዲኖረው ከመንግስት ከሲቪክ ማህበራትና ከህብረተሰቡ ጋር ተፋፊ ውይይቶችን እናደርጋለን ብለዋል እንደሳቸው አባባል አርበኞች ግንቦት 7 ቅድሚያ ሊሰጠው ይገባል ብሎ የሚያምነው የመጀመሪያ አጀንዳ አለው ስለዚህ ሲገልጹም ቅድሚያ ሰጥተን የምንሰራው ስራ አሁን በተገኘው ምቹ ሁኔታ ሀገሪቱን በጋራ ሆነን እንዴት ወደ ተረጋጋ ዲሞክራሲ ስርዓት እንወስዳታለን የሚለው ነው ሲሉ ተናግረዋል የለውጥ ሂደቱ ብሩህ ተስፋ እንደፈነጠቀ ለውጡ ቀጣይነት እንዲኖረው የማድረጉ ትግል ደግሞ በመንግስት ላይ ብቻ የሚጣል እንዳልሆነ የተናገሩት የንቅናቄው ሊቀመንበር ሁሉም የፖለቲካ ኃይሎች በተለይም ህብረተሰቡ በሰከነ መንፈስ አሁን የተገኘውን ለውጥ የማስጠበቅ ሚናውን መወጣት አለበት በማለት ለሁሉም ወገኖች ጥሪ አቅርበዋል የአርበኞች ግንቦት 7 ዋና ጸሐፊ አቶ አንዳርጋቸው ጽጌ በበኩላቸው ህዝቡ ላደረገላቸው ደማቅ አቀባበል ምስጋና በማቅረብ ንግግራቸውን ጀምረዋል ኢትዮጵያ የወጣቱ የስራ አጥነት ችግር እስኪቀረፍና ሁሉም ተደራጅቶ የሚኖርባት ሀገር እስክትሆን ድረስ ትግላችን ይቀጥላል ሲሉ ንግግራቸውን የቀጠሉት አቶ አንዳርጋቸው ጽጌ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ጨምሮ ለህዝቡ ለውጥ ከሚታገሉ አካላት ጋር ሁሉ በትብብር እንሰራለን በማለት ድርጅታቸው በጋራ አጀንዳ ዙሪያ ለሚደረግ ውይይት በሩ ክፍት መሆኑን ገልጸዋል በአዲስ አበባ ስታዲየም በነበረው የአቀባበል ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ለንቅናቄው አመራሮችና አባላት እንኳን በሰላም መጣችሁ መልእክት አስተላልፈዋል በመካከላችን ያለው ግንብ ፈርሷል ያሉት ምክትል ከንቲባው አሁን አንድ ሆነን ከተማችንና ሀገራችንን በጋራ እንገንባ በማለት ለንቅናቄው አመራሮች ጥሪ አቅርበዋል አርበኞች ግንቦት 7 ከመንግስት ጋር ያደረገውን ድርድር ተከትሎ ትጥቅ መፍታቱን ማስተዋወቁ የሚታወስ ሲሆን ከዚያ በኋላም ኤርትራ የሚገኘውን የጦር ካምፑ በመዝጋት
ታጣቂዎችን ወደ ኢትዮጵያ መመለሱ አይዘነጋ። ኦነግና ኦፌኮ በጋራ ለመታገል መስማማታቸውን አስታወቁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ በጋራ ለመስራት መስማማታቸውን አስታወቁ። ሁለቱ ብሔር ተኮር ፓርቲዎች በጋራ ለመስራት በሚያስችሉ ጉዳዮች ላይ ውይይት መጀመራቸውን ጥቂት ቀደም ብሎ ይፋ አድርገው ነበር። ሁለቱ ፓርቲዎች መካከል ሲካሄድ የነበረው ውይይት ሰምሮ በጋራ ለመታገል ስምምነት ማሰባቸውን በዛሬው ዕለት በሰጡት መግለጫ አስታውቀዋል። በዶክተር መራራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮና በዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ስምምነት ላይ የደረሱት በኦሮሞና ኦሮሚያ ጉዳዮች ላይ በጋራ ለመስራት ነው ብለዋል። በጋራ የሚሰሩበትን ጉዳይ ሲዘረዝሩም እውነተኛ ፌዴራላዊ ስርዓት ለማረጋገጥ፣ የሕግ የበላይነትን ለማስፈንና የራስ መብት በራስ መወሰን ጉዳዮች ላይ በጋራ እንሰራለን ሲሉ ገልጸዋል። እንደ መግለጫው ከዚህ በኋላ ሁለቱ ፓርቲዎች በጋራ እየታገሉ ይቀጥላሉ። ፓርቲዎቹ በጋራ ለመስራት መስማማታቸውን ይፋ ቢያደርጉም ከዚህ በኋላ የሚቀጥሉት በየራሳቸው ስም በየራሳቸው ሊቀመንበር እንዲሁም በተናጠል ባላቸው ድርጅታዊ መዋቅር ይሁን አይሁን በግልጽ ያስታወቁት ነገር የለም። ጥምረት ከፈጠሩ በኋላ ጥምረቱን የሚመራው አዲስ ሊቀመንበር ለመሰየም መስማማት አለመስማማታቸውን በግልጽ የተናገሩ ሲሆን እንዲሁም ጥምረቱ ራሱን የቻለ አዲስ ስያሜ ይኖረዋል አይኖረውም የሚለው ጉዳይም በመግለጫው አልተብራራም። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በውቀ የፖለቲካ ሰው ዶክተር መራራ ጉዲና ሊቀመንበርነት እንደሚመራ ይታወቃል። ለረጅም ዓመታት መቀመጫውን ኤርትራ አድርጎ የስርዓቱን በትጥቅ ትግል ለመቀየር ሲታገል የቆየው የኦሮሞ ነጻነት ግንባር ኦነግ ከመንግስት ጋር ባደረገው ውይይት ወደ ሀገር ቤት ለመግባት መዋዋሉ ይታወሳል። ኦነግን የወከለ አንድ ልዑክ ቀደም ሲል ከኤርትራ ወደ ኢትዮጵያ መግባቱ የሚታወቅ ሲሆን የኦነግ መሪ ዳውድ ኢብሳን ጨምሮ ቀሪዎቹ የግንባሩ አመራሮችና ሰራዊቱ ቅዳሜ መስከረም 5 ቀን 2010 ወደ ኢትዮጵያ እንደሚገቡ ቀደም ሲል ተነግሯል። በእለቱ 1300 የሚሆኑ የኦነግ ታጣቂዎች ትጥቅ ፈተው ወደ ሀገር ቤት እንደሚገቡ ተገልጿል። ይህ በእንዲህ እንዳለ መቀመጫውን ኤርትራ በማድረግ የትጥቅ ትግል ሲያካሄድ የቆየው የአማራ ዴሞክራሲያዊ ኃይል ንቅናቄ ኤደሃን ወደ ሀገር ቤት ጉዞ መጀመሩ ተጠቁሟል። እንደ መረጃዎች ጥቆማ የንቅናቄው አመራሮችና ታጣቂዎች ወደ ኢትዮጵያ ለመግባት ትላንት እሁድ ጳጉሜ 4 ቀን መንገድ የጀመሩ ሲሆን ከኤርትራ በቀጥታ ወደ ባህር ዳር ያመራሉ። ትላንት መንገድ የጀመረው አዴሃን ኦማህጀር ተብሎ ከሚጠራው የኤርትራ በረሃ በመነሳት በሁመራ አድርጎ ወደ ኢትዮጵያ እየገባ ይገኛል ተብሏል። ወደ ኢትዮጵያ እየገሰገሰ የሚገኘው የአዴሃን ልዑክ አመራሩን ጨምሮ 350 የታጠቀ ኃይል እንደያዘ ተነግሯል። ባህር ዳር ከተማ ሲደርሱም በአማራ ክልል አመራሮችና በህዝቡ አቀባበል ይደረግላቸዋል ሲሉ የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ንጉሱ ጥላሁን ተናግረዋል። የአማራ ዴሞክራሲያዊ ኃይል ንቅናቄ አዴሃን ትጥቅ ፈቶ ወደ ሀገር ቤት ለመግባት የወሰነው በነሐሴ ወር ከመንግስት ጋር ያደረገውን የፖለቲካ ድርድርና ውይይት ተከትሎ እንደሆነ ይታወቃል። የሰኔ 16ቱ የቦምብ ጥቃት ተጠርጣሪዎች ላይ ክስ ለመመስረት ቀጠሮ ተሰጠ። ከሰኔ 16ቱ የቦምብ ጥቃት ጋር ተያይዘው በቁጥጥር ስር ከዋሉ ተጠርጣሪዎች መካከል በሁለቱ ላይ ክስ ለመመስረት የመጨረሻ ቀጠሮ ተሰጠ። በቁጥጥር ስር ከዋሉ ተጠርጣሪዎች መካከል ሁለቱ በዛሬው ዕለት የፌዴራል የመጀመሪያ ደረጃ አንደኛ ተረኛ ወንጀል ችሎት የቀረቡ ሲሆን አቃቤ ሕግም የክስ መመስረቻ ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። ሰኔ 16 ቀን 2010 ለጠቅላይ ሚኒስትር አብይ አህመድ በተጠራው የድጋፍ ሰልፍ ላይ በተፈጸመው የቦምብ ጥቃት እጃቸው አለበት ተብለው የታሰሩት ጥላሁን ጌታቸውና ብርሃኑ ጃፋር የተጠረጠሩት ቦምብ በመወርወርና በማቀበል መሆኑን ፖሊስ ከዚህ ቀደም ለፍርድ ቤት ገልጾ ነበር። ተጠርጣሪዎቹ ሲካሄድባቸው የቆየው የፖሊስ ምርመራ ተጠናቆ መዝገቡ ለአቃቤ ሕግ መተላለፉን የፌዴራል ፖሊስ ወንጀል ምርመራ ቢሮ ለችሎቱ አስረድቷል። መዝገቡን ከፖሊስ እንደተቀበለ የገለጸው አቃቤ ሕግ በሁለቱ ተጠርጣሪዎች ላይ ክስ ለመመስረት የሚሆን ተጨማሪ ጊዜ እንዲሰጠው ችሎቱን ጠይቋል። ተጠርጣሪዎቹ በበኩላቸው አቃቤ ሕግ ያቀረበውን ጥያቄ ውድቅ በማድረግ በዋስ እንዲወጡ ችሎቱን ጠይቀዋል። ጥላሁን ጌታቸው የተባለው ተጠርጣሪ በተናጠል በሰጠው አስተያየት ጨለማ ቤት ነው የታሰርኩት፣ በቦምብ አደጋ የደረሰብኝ ቢሆንም ሕክምና ግን እያገኘሁ አይደለም በማለት ፍርድ ቤቱ በዋስ እንዲለቀው ጠይቋል። ፖሊስ ለተጠርጣሪው በሰጠው ምላሽ በአሁኑ ሰዓት ጨለማ ቤት የሚባል እስር ቤት እንደሌለ፣ ሕክምና እያገኘ እንደሚገኝና ለዚህም ማስረጃ ይሆን ዘንድ ቃለ ጉባኤ መያዙን አስረድቷል። ብርሃኑ ጃፋር የተባለው ተጠርጣሪ በበኩሉ በቁጥጥር ስር ከዋለ በርካታ ቀናት መቆጠራቸውን፣ በተደጋጋሚ የጊዜ ቀጠሮ እንደተጠየቀበት በመግለጽ አቃቤ ሕግ የጠየቀውን የጊዜ ቀጠሮ ተቃውሟል። ዋስትና እንዲፈቀድለትም ለችሎቱ ጥያቄ አቅርቧል። አቃቤ ሕግ ሰኔ 16 ቀን የተፈጸመው የቦምብ ጥቃት ከባድና ውስብስብ መሆኑን
ጥቃቱ በርካታ ዜጎች ላይ ጉዳት ማድረሱንና ለሁለት ሰዎች ህይወት ህልፈት ምክንያት መሆኑን በማስረዳት ተጠርጣሪዎቹ ዋስትና ሊፈቀድላቸው አይገባም በማለት ተከራክሯል። የሁለቱን ወገኖች ሙግት የተከታተለው የፌዴራል የመጀመሪያ ደረጃ አንደኛ ፍርደኛ ወንጀል ችሎት የተጠርጣሪዎችን የዋስትና ጥያቄ ውድቅ በማድረግ አቃቤ ህግ ኢብራሂም ጃፈር ላይ እስከ መስከረም 9 ቀን እንዲሁም ጥላሁን ጌታቸው ላይ እስከ መስከረም 10 ቀን ባለው ጊዜ ውስጥ ክስ እንዲመሰረት ትእዛዝ ሰጥቷል። ቅዳሜ ሰኔ 16 ቀን 2010 በአዲስ አበባ ቢዮታ አደባባይ ለዶክተር አብይ አህመድ በተካሄደው የድጋፍ ሰልፍ ላይ የቦምብ ጥቃት ተፈጽሞ ሁለት ሰዎች መሞታቸውና ከ160 በላይ ደግሞ መጎዳታቸው ይታወቅ። በመጨረሻም ከ8000 በላይ የህግ ታራሚዎች ይቅርታ ተደረገላቸው። አዲሱን አመት ምክንያት በማድረግ ከ8000 በላይ የህግ ታራሚዎች ይቅርታ ተደረገላቸው። በስራቸው ለሚገኙ የህግ ታራሚዎች ይቅርታ ያደረጉት ክልሎች አራት ሲሆኑ በጠቅላላውም 8683 ታራሚዎች በይቅርታ ከእስር እንዲወጡ ተወስኗል። የመንግስት መገናኛ ብዙሃን እንደዘገቡት የአማራ ብሔራዊ ክልላዊ መንግስት ከ3000 በላይ ለሚሆኑ የህግ ታራሚዎች ይቅርታ ሲያደርግ የቤኒሻንጉል ጉሙዝና የጋምቤላ ክልሎች በድምሩ ከ550 በላይ ለሚሆኑ የህግ ታራሚዎች ይቅርታ አድርገዋል። እንዲሁም የኦሮሚያ ክልላዊ መንግስት በበኩሉ 5325 ለሚሆኑ የህግ ታራሚዎች ምህረት ማድረጉ ተሰምቷል። የአማራ ክልል ፍትህ ቢሮ ኃላፊ አቶ ፍርዴ ቸሩ የክልሉ መንግስት ለህግ ታራሚዎቹ ይቅርታ ያደረገው የ2011 አዲስ ዓመትን አስመልክቶ ነው ሲሉ ምህረት የተደረገበትን ምክንያት አስረድተዋል። ለህግ ታራሚዎቹ ይቅርታ ያደረገው የአማራ ክልል ፍትህ ቢሮ የይቅርታ ቦርድ ከ3000 በላይ ታራሚዎች ይቅርታ ተደርጎላቸው እንዲፈቱ ያቀረበውን ጥያቄ ተከትሎ ነው ያሉት ኃላፊው ይቅርታ ያደረገላቸው የህግ ታራሚዎችም ከዛሬ ሰኞ ጳጉሜ 5 ማለዳ ጀምሮ ከማረሚያ ቤቶች እየወጡ ቤተሰቦቻቸውን መቀላቀል ጀምረዋል በማለት አክለዋል። በተመሳሳይ ምክንያት የቤኒሻንጉል ጉሙዝና የጋምቤላ ክልሎች ከ550 በላይ ለሚሆኑ የህግ ታራሚዎች ይቅርታ ማድረጋቸው ተነግሯል። የቤኒሻንጉል ጉሙዝ ክልላዊ መንግስት በፈጸሟቸው የተለያዩ ወንጀሎች ተፈርዶባቸው በእስር ላይ የነበሩ 188 ታራሚዎችን በይቅርታ መፍታቱን የክልሉ ማረሚያ ቤቶች አስተዳደር ኃላፊ ኮሚሽነር አዲሱ ሀተሴም ለመንግስት መገናኛ ብዙሃን ገልጸዋል። የጋምቤላ ክልል የማረሚያ ቤቶች አስተዳደር ኮሚሽነር ቲቶ ሐዋርያ በበኩላቸው በክልሉ የተለያዩ ወንጀሎችን በመፈጸም ተፈርዶባቸው የነበሩ ከ370 በላይ ታራሚዎች አዲሱን ዓመት ምክንያት በማድረግ በምህረት እንዲፈቱ ተደርጓል ብለዋል። እንደ ሶስቱ ክልሎች ሁሉ የኦሮሚያ ክልላዊ መንግስትም አዲሱን ዓመት በማስመልከት 5325 የህግ ታራሚዎችን በምህረት ከእስር መልቀቁን ይፋ አድርጓል። አራቱም ክልሎች በምህረት የለቀቋቸው በድምሩ ከ8000 በላይ የህግ ታራሚዎች በማረሚያ ቤት ህይወታቸው የጠባይ ማሻሻልና የስነ ምግባር ለውጥ ያሳዩ መሆናቸው የተገለጸ ሲሆን እነዚህ የህግ ታራሚዎች ከሌሎች ተለይተው ከእስር የተፈቱትም እስር ቤት ከገቡ በኋላ ያመጡትን የስነ ምግባር ለውጥ እንደ መስፈርት ተገምግሞ ነው ተብሏል። ይህ በእንዲህ እንዳለ አዲሱ ዓመት 2011 በኢትዮጵያ በተለያዩ ሁኔታዎች እየተከበረ ሲሆን ይህም በማስመልከትም በአዲስ አበባ ሚሊኒየም አዳራሽ በፍቅር እንደመር በይቅርታ እንሻገር በሚል መሪ ቃል የበዓሉ ዋዜማ እየተከበረ ይገኛል። በዋዜማ ዝግጅቱ ላይ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት፣ የሃይማኖት አባቶች፣ ታዋቂ ሰዎችና በርካታ ታዳሚያን ተገኝተው አድማጮቻችን የዕለቱ ዜና የተከታተላችሁትን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር በድጋሚ መልካም ቆይታ። የምትከታተሉት የእናንተን የእኛን የህዝብ ድምፅ የሆነውን ቢቢኤን ነው። ዶክተር አባድር ኢብራሂም አገር ሊገባ ነው። የህዝበ ሙስሊሙን የመፍትሄ አፈላላጊ ኮሚቴን በመወከል የኢትዮጵያ መንግስት በአፍሪካ የሰብአዊ መብት ኮሚሽን የከሰሰው ዶክተር አባድር ኢብራሂም ወደ ኢትዮጵያ እንደሚያቀና ታውቋል። በህወሓት የሚመራው ቡድን የተቆጣጠረው የካንጋሮ ፍርድ ቤት በህዝበ ሙስሊሙ የመፍትሄ አፈላላጊ ኮሚቴ ላይ የሐሰት ምስክር አቅርቦ ሲፈርድ ፍርዱን በዓለም አቀፍ መድረኮች ላይ የሞገተ ምሁርና ጠበቃ ነው ዶክተር አባድር። ዶክተር አባድር በሺህ ገጾች የሚቆጠሩ ሰነዶችን በማዘጋጀት ኢትዮጵያ መንግስትን በዓለም አቀፍ ደረጃ ተአማኒነት ያሳጣ፣ ለህዝበ ሙስሊሙ ጥያቄ ልሳን የሆነ፣ የአሜሪካውን የውጭ ጉዳይ ሚኒስትር ድረስ በመሄድ የማይሰማውን የህዝበ ሙስሊሙን ድምፅ ያሰማ፣ በተለያዩ መድረኮች ላይ በመቅረብ የሙስሊሙን ሰላማዊ ትግል ለሌሎች ወገኖች ያሳወቀ፣ በኢትዮጵያ ውስጥ እርቅን ለማስፈን ሰላማዊ ሽግግርን ለማምጣት በተማረው ትምህርትና በሙያው አስተዋጽኦ ያደረገ፣ ህዝብን በነፃ ያገለገለ ምርጥ ኢትዮጵያዊ ነው። ዶክተር አባድር አገር ሲገባ በነፃ ያገለገለው ህዝብ ተገቢውን አቀባበል ያደርግለት ዘንድ ቢቢኤን ጥሪውን ያቀርባል። ከዚህ በመቀጠል ከባልደረባችን ሳሪቅ አህመድ ጋር ቆይታ አድርጎ ነበር። እሱን በጥሞና እንድትከታተሉ እየጋበዝን ወደዛው እናመራለን። ዶክተር አባድር ለዚህ ቃለ ምልልስ ዝግጅት ስለሆንክ በጣም አመሰግናለሁ። ለግብዣ አመሰግናለሁ ሳደቅ። ጥሩ። እንግዲህ በአሁኑ ሰዓት የምንገኘው ዋሽንግተን ዲሲ ውስጥ ነው። ከአለህበት መጥተህ እዚህ ኮንፈረንስ ነበረ ፈርስት ሲራ ፋውንዴሽን ያዘጋጀው።
እዛ ኮንፈረንስ ላይ ተዘጋጅተ ነበር ሲ መጀመሪያ ኮንፈረንሱን እንዴት አገኘው ኮንፈረንሱ በጣም ጥሩ ነበር የ30 አመት ባል ነበር እና እንደ 30 አመት ባልነቱ እንደዛው ደመቅ ያለ ከሌላው አመታዊ ኮንፈረንሶች ደመቅ ያለ ብዙ ሰው የተገኘበት እና በጣም ጥሩ አትሞስፌር የነበረው ዝግጅት ሆኖ አገኘው ነበር በጣም ጥሩ ዶክተር አባደር ኢብራሂም እንደምታውቁ እንግዲህ አንተ በአፍሪካን ሂዩማን ራይትስ ኮሚሽን የህዝብ ሙስሊሙን የመፍትሄ አፈላላጊ ኮሚቴዎች ከባልደረባ ጋር ከዶክተር አወል ካሲም አሉ እንደዚሁም ከሌሎች ድርጅቶች ጋር በመተባበር ብዙ አንዳንድ ያደረጋችሁት የሰራችሁት ስራ ነበር ድርጅቶች ግለሰቦች የተለያዩ በዚህ ላይ ኢንቮልቭ ያደረጓሉ እና እንግዲህ ከነዛ መሃል ደግሞ አንተ ጥብቅና ከቆምክላቸው ሰዎች መካከል ኡስታዝ በድሩ ሁሴን ወይም ኢንጂነር በድሩ ሁሴን እዚህ ዝግጅት ላይ ተገኝቶ ነበር እና እንግዲህ ምን አይነት ስሜት ተሰማህ እሱን በምትመለከትበት ሰዓት ሪፕሬዘንት የምታደርገውን ሰው እዚህ ውስጥ በእነ አቡበክር አህመድ መዝገብ የተከሰሱትን ሰዎች በሙሉ ሪፕሬዘንት አደረግ ነበርና ወይም ተወክል ነበርና በዛ በአፍሪካን ሂዩማን ራይትስ ኮሚሽን ላይ ኡስታዝ በድሩ ሁሴን ወይም ኢንጂነር በድሩ ሁሴን ስታይ ምን ስሜት ተሰማህ ኢንጂነር በድሩ ሁሴንን ሳየው በጣም ነበር ደስ ያለኝ እና ደስታዬ ጀስት እንደ አንድ ጠበቃ እንደ አንድ ባለሙያ ሳይሆን ቢካዝ እንደ ባለሙያ ኦብቪየስሊ ፕሮፌሽናል ሆነህ ነው ነገሮችን የምታየው እኔ ግን እንደ አንድ ግለሰብ እንደ አንድ ሰው ሆኜ ነው ያየሁት እና እንደ ሰብአዊ ሆኜ ነው ያየሁት እና ያንን የተሰማኝ ስሜት ምንድን ነው ይሄ ግለሰብ ኢትዮጵያ ውስጥ የጭቆና ስርዓት በነበረበት ጊዜ የመብቶች የማይከበሩበት ሁኔታ በነበረበት ጊዜ ያንን ስርዓት የሚቃወም ብዙ ቢኖርም ነገር ግን ለመብት ጥበቃ ብሎ ለመብት ተከራክሮ ያንን መብት ለማስከበር ብሎ እስር ቤት ለመግባት እስር ቤት ገብቶ ደግሞ ለመገረፍ የተለያዩ ኢሰብአዊ የሆኑ አያያዞችን እንዳሉበት ግልጽ በሆነበት ሀገር ውስጥ ያንን ፌስ ለማድረግ ሬዲ ሆኖ እኛ ያላረግነውን ሳክሪፋይስ እኛ ተከሻ ላይ ያለውን ወስዶ ተረክቦ ራሱ ተከሻ ላይ ተሸክሞ ለእኛ ያንን ነገር ፌስ በማድረጉ በጣም ፐርሰናሊ አፕሪሺየት የማደርገው እንደ ውለታ እንደ ግለ ውለታ ለሀገሪቱም ለህዝብም ለኔም ፐርሰናሊ እንደ ውለታ አድርጌ የማየው ሰው ስለሆነ በጣም ነበር ደስ ያለኝ እና ግራቲቲዩድ በሆነ ምስጋናዊ በሆነ አይን ነው ያየሁት እንግዲህ ኢንጂነር በድሩ ሁሴን የአንድነት የማስታረቅ ፕሮግራምን አከናውኖ ነበረ እና ያንን አድማጮቻችንም ሆኑ ተመልካቾቻችን በተለይ በላይቭ ስርጭት ተከታትለውታል በትላንትና ፕሮግራማችንም ላይ አስተላልፈነዋል እና አንተ ደግሞ ተዘጋጅተህበት የመጣኸው በዚሁ በእርቅ ጉዳይ ላይ ነበረና እንግዲህ ያ ነገር ስለ እርቅ ተዘጋጅቼ መጥቼ ነበር ወይም ስለ አንድነት ተዘጋጅቼ መጥቼ ነበር በዛ ላይ እንግዲህ የምለው ነገር የለም ኡስታዝ ወይም ኢንጂነር በድሩ ሁሴን ጨርሶታል በማለት የተናገርከው ነገር አለና እስቲ እንዴት ነበር አንተ አንድነትን ወይም የኮሚኒቲዎች አንድ መሆን የማህበረሰብ አንድ መሆንን ከምን አንፃር ነበር ተዘጋጅተህ የመጣኸው አንተ ያው እንግዲህ እኔ ተዘጋጅቼ የመጣሁት የአንድነትን አንድ ላይ የመስራትን አስፈላጊነት ለማስረገጥ ነበርና እኔና ባልደረባዬ እና አወል ዶክተር አወል ጋር ሆነን የእርቅ ስርዓቱን የእርቅ ሂደቱን ጀመረኑ ነበርና እዛ እርቅ ሂደት ውስጥ ይባለንበት ሁኔታ እኛ ምናልባት ወራት ውስጥ ወይ በአመት ውስጥ እንደርስበታለን ብለን ያሰብነውን ውጤት ፎርማል በሆነ መንገድ አስተቃቅፎ የተለያዩ ሳይዶች ውስጥ ያሉ ግለሰቦችን እርቅ ውስጥ ፎርማሊ ገብተናል እንታረቃለን እንፋቀራለን እንዋደዳለን ብሎ ማስተቃቀፉ ሂደት እኛ ምናልባት በወራት ውስጥ ወይ በአመት ውስጥ ልንደርስበት እንችላለን ብለን ተስፋ ያደረግነውን ነገር እሱ መጥቶ በፋስት ትራክ አድርጎ በፍጥነት ያንን አቺቭ ማድረጉ ጥሩ ነው እና ከዛም አንፃር የእርቅን አስፈላጊነት ከመደገፍ ፑሽ ከማድረግ አንፃር ነበር መናገር የፈለግኩት ግን ያንን ኦልሬዲ አቺቭ ስላደረገው ሶ ኔክስት የሚመጣው ነገር ላይ ፎከስ ማድረግ አለብን ከሚል አንፃር ነው እንትን ያደረኩት ማለት ነው
ጥሩ ሌላ ተዘጋጅተበት የመጣው የኢትዮጵያን ሙስሊሞችን ትግል በማመላከት ነው በተለያየ መልኩ ያስቀመጥካቸው ሐሳቦች ነበሩ ማለት ነው እዛ ፓወርፖይንት ፕሬዘንቴሽን ላይ እና በተለይ የኢትዮጵያ ሙስሊሞች ትግል አሁን ላለው ኢትዮጵያ ስላለው መሰረታዊ ለውጥ ያደረገውን አስተዋጽኦ ለማመላከት በተለይ በዲያስፖራም ያሉ ኢትዮጵያን ሙስሊሞች ሀገር ቤትም ያሉት ዲፕሎማሲውን ሌሎችም ነገሮች ይደረጉ የነበሩትን ከሌላው ማህበረሰብ ጋር የመገናኘት ሂደቶች ይሄ በመሃል ተገንብቶ የነበረው ግድ ማን ነው ግንብን የማፍረሱን ሂደትና ድልድይ የመስራት ስራውን ጠቅላይ ሚኒስትሩ የሚጠቀሙበት ቃል ነውና ያንን በመስራት ደረጃ ኢትዮጵያን ሙስሊሞች ያደረጉትን አስተዋጽኦ እዛ ላይ ጠቅሰው ነበርና እስቲ ያንን እንዴት እንደሆነ ለአድማጮቻችን ብትገልጽልን። እንግዲህ የኢትዮጵያ ውስጥ አሁን የምናየው ፖዚቲቭ የሆነ መንፈስ የመደመር መንፈስ ልበለው በጣም ጥሩ ነገርና ሁሉንም ሰው ያነቃቃ ነገር መሆኑን አይተናልና የመደመር ሐሳብ ግን መጀመሪያ ይሄ የመደመር ጊዜ እንዲመጣ ፖሲብል ያደረገው የሙስሊሙ ንቅናቄ መሆኑን ለማስተዋወስ ሞክሬያለሁና ምን ለማለት ነው የሙስሊሙ ማህበረሰብ ያደረገው ሰላማዊ የመብት ንቅናቄና ትግል ሌላው ያንን ትግል እንዲጀምር መንገድ የከፈተ ነበር እና ምንድነው በቅርቡ ዶክተር አብይ አህመድን ከሙሴ ጋር የማመሳሰል እንትን ነጻ ኢትዮጵያን ነጻ ከማውጣት አንጻር የሚያስቀምጡ ግለሰቦችን ስሰማ ብዙ ጊዜ ተዘ የሚለኝ ሙሴ እንዲመጣ መንገዱን ጠርጎ ተንበየው እንትን ያደረገው ምንድነው መንገዱን ያዘጋጀለት የሙስሊሙ ንቅናቄ ነው የሚል ነገር ተዘ ይለኛልና የሙስሊሙ ንቅናቄ ፖሲብል ምን ፖሲቢሊቲውን በማሳየት በሰላማዊ በሆነ መንገድ መንግስትን ፓወር ኒውትራላይዝ ማድረግ እንደሚቻል ያውም በጣም ብዙ ሰው ኢንቮልቭ ባላረገ በቲን አነስ ባለ እንትን ኳሊቲ ባለው አክቲቪዝም መንግስት አብሶሉት የሆነ ኃይል ያለው ያንን ኃይል ኒውትራላይዝ ማድረግ እንደሚቻል በፒስፉል ሚንስ ኒውትራላይዝ ማድረግ እንደሚቻል ከዛም አልፎ ደግሞ የዛኔ የተፈጠሩ ግንኙነቶችና ኦርጋናይዚንግ ፕሪንሲፕሎች እንዴት ተንከባለው ወደ ቄሮ ሙቭመንት እና ፋኖ ሙቭመንት እንደገቡ ብዙ ሰው ሊረሳ ስለሚችል ያንን የማስተዋወስ ስራ ሰርቻለሁና ያንን ማስተዋወስ ሞክሬያለሁ እና ሰው አብይ አህመድ መደመር ማለት ከመጀመሩ በፊት ሙስሊሙ ማህበረሰብ ኦሬዲ ከክርስቲያኑ ጋር ተደምሮ ሙስሊሙ ላይ ያለው በደል የሃይማኖት መብት ያለመጠቀም ውጤት ነው። የሃይማኖት መብት ያለመጠበቅ ኢትዮጵያ ውስጥ የሃይማኖት መብት ያለመጠበቅ ውጤት ነው የሚለውን እንዳሳየ እና ያንን ለማሳየት ደግሞ ከክርስቲያኑ ወገን ጋር ተደምሮ አንድ ሆኖ ተባብሮ መስራት እንደቻለ ነበር ለማቅረብ አመጣጤ እሱ ነበር። ግን ደግሞ አንድ የረሳሁት ነገር አስታወሱኝ በድሩ ኢንጂነር በድሩ ሁሴንና ሀብታሙ አያለው ሲናገሩ እስር ቤት ሆነን ኦሬዲ ተደምረን ነበር የሚል ነገር አንስተው ነበር እና እኛ እኮ እዚህ ሙስሊምና ክርስቲያኑን አንድ ላይ ሰልፍ ስናወጣ ኦሬዲ እስር ቤት ውስጥ አንድ ከመሆንም አልፎ አንድ ክፍል ውስጥ ተኝተው አንድ ምግብ አንድ ምንድነው እንጀራ ዳቦ ተቋርሰው ወንድማማች በጣም የሚፋቀሩ ወንድማማች መሆን የቻሉበት ሁኔታ ስለነበር መደመር የተጀመረው እስር ቤት እንደነበር መገንዘብ ችያለሁና እሱንም ሰው የመደመር ነገር አስቀድሞ በሙስሊሙ ንቅናቄ እንደተጀመረ ለማሳየት ሞክሬ ነበር። እዛ ላይ ገለጽከው ነገር አለ የፈርዖን የአምባገነኖች ምሳሌ የሚለውን የአመዲን ጀበል መጽሐፍን እዛ ላይ እንደምሳሌ ገልጸዋል። ቅድም ለምሳሌ ከፈርዖን ቤት የወጣ ሙሴ ነው የሚለውን አገላለጽ ለጠቅላይ ሚኒስትር አብይ አህመድ ማለት ነውና ያንን ስትገልጽ ይህንኑ ለማመላከት የሙስሊሙ ትግል ቀደም ብሎ ያበረከተው ነገር አለ። አህመዲን ጀበል ራሱ የጻፈው መጽሐፍ አለ ይህንን የሚል ነገር ተነስቶ ነበረ። አህመዲን ጀበል የጻፈው መጽሐፍ ደግሞ ሲነሳ ደግሞ የአህመዲን ጀበል መጽሐፍን ሽፋን ስዕል የሳለው
ሀብታሙ አያሌው ነው የሚል ሐሳብም እዛ ላይ ተረስቶ ነበር ማለት ነው። እስቲ ይህን እንዴት አብራራዋለ? ነው ከመደመር አንጻር ነው ከዚህ በፊት የተደመረ አለ ምንድነው አብይ ዶክተር አብይ አህመድ ሙሴ የግብጽን እስራኤልን ከግብጽ ነፃ እንዳወጣ ሁሉ አብይ አህመድ ኢትዮጵያን ነፃ አወጣ ሲባል እንትኑን መንገዱን ጠርጎ ያዘጋጀ የሙስሊሙ ንቅናቄ ነው ከሚለውም አልፎ አክቹአሊ አህመድ ዲን ጀበል 420 ምናምን ገጽ የሚሆን መጽሐፍ እዚው ላይ ሙሴ ምንድነው የሙሴን ሐሳብ የፈርዖንና አምባገነናዊነትን ተመሳሳይ አድርጎ ሙሴን ደግሞ ከአምባገነናዊነት የሚወጣ የሚያታግል ጸረ አምባገነናዊ ፊገር አድርጎ የሳለበትን መጽሐፍ እንደ ምሳሌ አንስቼ ነበርና እንደ መደመር ምሳሌ ከመደመርም አልፎ ደግሞ የፈርዖንን መንገድ የማዘጋጀት አንጻር እሱን ሳነሳ እኔም ማላቀውን ፋክት ነው የተማርኩትና ለካ ያ ቢደረገበት ጊዜ የመደመር ጉዳይ መነሳቱ ካልቀረ ሀብታሙ አያለው አክቹአሊ የዛን መጽሐፍ ከቨር ዲዛይን ማረጉን ስሰማ በጣም የሚያስቅም የሚያስተስትም ግን ደግሞ ፖይንቱንም ደግሞ በጣም ከኤምፋሳይዝ የሚያረግና የሚያረጋግጥ ሆኖ አገኘውና በጣም ደስ የሚል የሚያስቅ ሁኔታ ነበር የተፈጠረው። እንግዲህ ሀብታሙ አያሌውም ቀድሞ ተደምረው ነበር ወይ ምስር ቤት ውስጥ ተደምረው ነበር የሚል ነገር አለ። አዎ እሱም ከመታሰሩ በፊት የሚያደርጋቸው ንግግሮች ነበሩ። በተለይ ከሙስሊሙ ትግል በኋላ ኢትዮጵያ ውስጥ የተነሱ ንቅናቄዎች ነበሩ፣ የኬሮ ሙቭመንት ከመውጣቱ በፊት ማለት ነው። ይህም በአንድነት ፓርቲና በሰማያዊ ፓርቲ ሰልፎች ይጠሩ ነበር። እነዛን ሰልፎች በድምጻችን ይሰማ ንቅናቄ ላይ የነበረው ሙስሊም ማህበረሰብ እንግዲህ በአገሩ ጉዳይ ላይ ተሳታፊ በመሆን በእነዚህ የፖለቲካ ፓርቲዎች ስር በመዋቀር ሰላማዊ ሰልፍ ያደርግ የነበረበትን ሁናቴ እናያለንና በአንድ ወቅት እንደውም እነዚህኑ ድርጅቶች የአክራሪ ወይም የአሸባሪ ድርጅቶች ናቸው በማለት ለመፈረጅ የተሞከረበት ሁናቴ አለና ያ ነው። ያው ከዛ በኋላ እንግዲህ የሙስሊሙ ንቅናቄ በሚያደርግበት ሰዓት ኢትዮጵያ ውስጥ ምንም አይነት ሰላማዊ ሰልፍ ማድረግ አልተጀመረም፣ የተለያዩ ነገሮች አይደረጉም ነበረ። ከዛ በኋላ ነው ተሰባስቦ እንኳን መሄድ አይቻልም ነበር። አንድ ለአምስት በሚል መዋቅር ውስጥ ወንድም ከወንድም የማይገናኝበት ነበረ እና የሙስሊሙ ማህበረሰብ ትግል ይህንን ቼን አንድ ለአምስት የሚለውን ቼን በመስበር መረጃዎችን እንዴት ይሾልኩ እንደነበረ በቅርበት የምናውቀው ነው። እኛ እንኳን በሚዲያ ላይ ያለነው ሰዎች የተለያዩ መረጃዎችን በምናገኝበት ሰዓት የመንግስት መስሪያ ቤቶች ራሳቸው ግልጋሎት ይሰጡን ነበረ። መላክ ያለበት ፋይል ካለ በመላክ ትላልቅ ፋይሎች መጫን እምቢ ካሉ በኢንተርኔቱን እንትን በማለት ስልክ ከላይ ሲቆርጡና ኔትወርክ ሲዘጉ በዋይፋይ ከተለያዩ ቦታዎች በማስደወል ግልጋሎት ለለውጡ ግልጋሎት የሰጡበት ሁናት ያለ የመንግስት መስሪያ ቤት ማለት ነው። እና ስለዚህ ይሄ ለውጥ እንግዲህ እንደዚህ ከቃኘ ነው፣ በዚህ ለውጥ የተነሳ የተለያዩ ሰዎች ታስረዋል፣ ተገርፈዋል፣ ከፍተኛ ችግር ላይ ወድቀዋል። ከመሆኑም ጋር ግን ያንተ ደንበኞችን ራሳቸው እና አቡበክር አህመድ እና ወይም በአቡበክር አህመድ መዝገብ ስር ያሉት ታስረው የነበሩት ሰዎች የኢትዮጵያ መንግስት እንግዲህ አሸባሪ ናችሁ ብለው ጅሃዳዊ ሀረካትን በእነሱ ላይ ሰርቶባቸው ሲያበቃም እስር ቤት ካስገባቸው፣ ከገረፋቸው፣ ካሰቃያቸው በኋላ አሁን ደግሞ ያለው የኢትዮጵያ መንግስት የለም እኛ አሸባሪ ነን፣ እኛ ነን ዜጎችን እናሸብር የነበረው በየእስር ቤቱ በማለት የተናገሩበትን ሁናቴ እናያለን። ፎር ዛት ማተር የኢትዮጵያ ቴሌቪዥን፣ ሌሎች መንግስት የሚቆጣጠራቸው ሚዲያዎች እነዛን የሽብር ሂደቶች እናንተ በክስ መዝገብ በክስ ላይ ያሰፈራችኋቸውን ነገሮች በአደባባይ ወጥተው ሰዎች ገላቸውን እየከፈቱ ብልታቸውን እንኳን ለማሳየት የደፈሩበት ሁናቴ ያለ ማለት ነው። እና ይሄ ነው አሁን ደንበኞች እንግዲህ ያ አሸባሪ የሚለው ስም ተነስቶላቸው ኢትዮጵያ ውስጥ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው በተለይ ካሉት ኮሚቴ አባላት ውስጥ እንግዲህ ኡስታዝ አቡበክር አህመድ፣ ኡስታዝ አህመዲን ጀበል እና ኡስታዝ ካሚል ሸምሱ እንደገና ሀገር አቀፍ የመፍትሄ አፈላላጊ ሆነዋል እና ይሄ እንደ ጊዜያዊ ሹመትም ልናየው እንችላለን። እና አንደኛ ይህንን ሮል ይህንን ሚና እንዴት ትከተለዋለህ ታየዋለህ? በሁለተኛ ደረጃ ደግሞ እንዴት ነው ምን አይነት ስሜት ይሰማሃል? እነዛ ብዙ እንቅልፍ አልባ ሌሊቶች አሉ
ብዙ መስገብ ስታዘጋጁ ብዙ ስራ ስትሰሩ ለአፍሪካ ሂውማን ራይትስ ኮሚሽን ለማስከበት አሁን ግን ነፃ ናቸው የሚለውን ነገር አይታችሁ እንደገና ደግሞ ሌላ ኃላፊነት ሲሰጣቸው ምን አይነት ስሜት ተሰማችሁ? ሮሉንስ እንዴት ኃላፊ ሚናውን እንዴት ተመለከተዋል? ወደ ሚናው ከመምጣቴ በፊት ምናልባት አንድ ስለ ጂሃዳዊ ሐረካት ስትናገር እና ስለ ሌላው እንቅስቃሴ ስትናገር አንድ ትዝ ያለኝ ነገር ምንድን ነው? በዚህ አጋጣሚ ቢቢኤንን ማመስገን እፈልጋለሁ። ምንድን ነው መንግስት ጂሃዳዊ ሐረካት ብሎ ሲያወጣ በጣም አሻጥር የነበረበት በጣም ታስቦ እንትን የተባለ ዓለም ውስጥ ጸረ ሽብርተኝነት የሚል ናሬቲቭ ስላለ ያንን ናሬቲቭ እንዴት ተጠቅመን ያንን ያለውን ፍርሃት ስጋት በየሀገሩ ያለውን ግጭቶች ጦርነቶች ፍንዳታዎች የሚፈጥሩትን ስጋት እንዴት ወስደን እዚ ላይ አፕላይ እንዲያረጋግ እናረጋዋለን የሚል ነበርና በታስታውስ በተለይ ኢትዮጵያውያንን ዳሽ አይሰስ ወይ የሚባለው የገደለበት ሁኔታ ምናምን የነበረበት ያ ሁሉ ፍርሃት ድንጋጤና እንተነን ለ10 አመት በላይ የተንተከተከ የነበረውን ብስጭትና ንዴትና ፍርሃት እንዴት እዚ ላይ ማፍሰስ ይቻላል ብሎ ነበር ወደዛ ለማምጣት የመከረውና ጂሃዳዊ ሐረካትን ካየ በጣም በሚያስደነግጥ ነገር ጀምሮ በፍንዳታ ምናምን ጀምሮ ከዛ ግልብጥ ያለ የሙስሊሙን መፍትሄ አፈላላጊ ኮሚቴ እና አቡበከር አህመድን ያሳዩ ሁለቱን ሊንክ የማድረግ ስራ ነበር የሰሩትና ያ ሰክሲድ እንዳያረግ ቢቢኤንን ጀምሮ ሌላ ሚዲያ አውትሌቶች በተለይ ትናንትና ከተናገርኩት ነገር ውስጥ ፎከስ ያደረኩበት አንዱ የዳያስፖራው ሮል ምን ነበር የሚለው ላይ ነበርና ዳያስፖራው ኢትዮጵያ ውስጥ ያሉ ሙስሊም ያልሆኑ ማህበረሰቦችን በአሸባሪነት የተወነጀሉ ሌሎችንም አምጥቶ አሸባሪነት የሚለው ናሬቲቭ ዲቫይድ ለማድረግ ለማስፈራራት የተጠቀሙት መሆኑን እና ያ ፍርሃት እንደ ህዝቡ ባይደ ጂሃዳዊ ሐረካት ሲለቀቅ ኦልሞስት ኢሚዲየትሊ ሪሰርች ሶሻል ሳይንስ ሪሰርቾችም አሉ ኢሚዲየትሊ አፍተር በጣም መደናገር ፈጥሮ ነበር አሃ ለካ ይሄ ነበር የነበረውና መንግስት አዳነን የሚል ሁሉ ስሜት ፈጥሮ ነበር ከእልቂት አዳነንና ያንን ውሸት መሆኑን ከማሳየት አንጻር በጣም ትልቅ ሮል ተጫውቷል ዳያስፖራ ውስጥ ያለው ኮሚኒቲ አክቲቪስት ኮሚኒቲው ስፔሲፊክሊ ትናንትና የነበረበት መድረክ ውስጥ እዛ ሮል ውስጥ ትልቅ ሮል የተጫወቱ የሙስሊም መፍትሄ ምንድነው ሰላማዊ ንቅናቄ ደጋፊ ህብረቱ የፈርስት ሂጅራ ጀማዎች ምናምን ነገር በጣም ትልቅ ሮል ስለተጫወቱ ቢቢኤንም ከዚህ ከሚዲያው አንጻር ምንድነው የህግ ስራውንም ምንድነው የከስ ስራውንም ፐብሊሳይዝ በማድረግ በተለይ ናውበከር አህመድ ያሸነፉባቸውን ሁኔታዎች ሶስት የተለያየ ደረጃ ላይ ጥሩ ቪክትሪ አድርጓል በሂደቱ ውስጥና እነዛን ቪክትሪዎች ፐብሊሳይዝ በማድረግ በጣም ትልቅ ሮል በመጫወቱ በዚህ ይሄን ድል ተጠቅሜ ቢቢኤንን ማመስገን እፈልጋለሁ እና ጥያቄ ይሄን ነበር ክላይንቶችን እንግዲህ አሁን በአገር ደረጃ ጠቅላይ ሚኒስትር ቢሮ ገብቶ እነዛ በጂሃዳዊ ሐረካት አሸባሪ ተባሉት ሰዎች በነገራችን ላይ ጂሃዳዊ ሐረካት ላይ እኔም አለሁኝ እና ሙስሊሞችና ክርስቲያኖች በአንድነት አላሁ አክበር በሉ ስል ያንን ወስደውት ያንን ቪዲዮ ቆርጠው ያስተላልፉበት ሁናት ያለና እኔ እንደውም በጣም አመሰግናለሁ መልእክቴን ለኢትዮጵያ ስላስተላልፋችሁልኝ ያልኩት ያ አንዱም እዚህ ዲያስፖራ ላይ የሚንቀሳቀሱ ሰዎችን ለማሸማቀቅና ወይም አክራሪና አሸባሪና እናስፈራራለን የሚል ጫና ለማሳደር ነው እና ያንተ ክላይንቶች ወይም ያንተ ደንበኞች ወደ ቤተ መንግስት ገብተው በዛ በጂሃዳዊ ሐረካት ላይ የታዩ ሰዎች አሁን አገራዊ ኃላፊነት ሲሰጣቸው ምን አይነት ስሜት ተሰማ? የተሰጣቸውን ኃላፊነት ደግሞ ይህን ሮል ጠቅላይ ሚኒስትሩ የሰጧቸውን ኃላፊነት እንዴት ትመለከተዋል? እንግዲህ የሰጣቸው ኃላፊነት በጣም ጊዜያዊ ነው ምንድነው መሆን የነበረበት ነው ከዚህ በፊት ሲጠበቅ የነበረ ነውና አክቹአሊ በጣም ፖዚቲቭሊ ያየሁት ፓርት ምንድነው ለጥያቄያችሁ መልስ ወይ ሶሉሽኑ ይሄውላችሁ ብሎ መንግስት እንደ አንድ ምንድነው ተጠያቂ መልስ ሰጪም አድርጎ ራሱን ከማቅረብ ይልቅ
እናንተ ወራሳችሁ እኛ ከእናንተ የተሻለ ያገር ባለቤት ስላልሆንን እናንተ ራሳችሁ ሶልቭ አድርጉት እና ሶሉሽኑን አብረን እናፈጽማለን ብሎ እንትን ማለቱ ከጠቅላይ ሚኒስተሩ የመጣ በጣም ፖዚቲቭ ኦቨርቸር ነው በጣም ሊደነቅ ምንድነው ሊመሰገን የሚገባው ነገር ነውና እነሱ አሁን ይሄን ሮል መውሰራቸው በጣም ኢምፖርታንት ይመስለኛል ላይክ በጠቅላይ ሚኒስተር ደረጃ በአገራዊ ደረጃ ከዚህ በፊት የሙስሊሙ መፍትሄ አፈላላጊ ኮሚቴ ተብለው ከተመረጡ በኋላ አይ አፈላላጊ ኮሚቴ አይደሉ ሽብርተኛ ምንድነው ህዋስ ናቸው ተብለው እስር ቤት የገቡ ግለሰቦች አሁን ተመለሰው ወደ ነበሩበት ናሽናል ሮል መመለሳቸው በጣም የሚያስተስስ ነው ተስፋ የሚሰጥ ነውና አይ ሆፕ አይን ፕላትፎርም ተጠቅመው እንዲያውም አክቹአሊ የኢትዮጵያ ውስጥ ያለው ሙስሊሙ ላይ የተደረገው በደል ሙስሊሙ ላይ ብቻ አይደለም አልነበረም የተደረገው እና ምንድነው ኦርቶዶክሱም ላይ ወልድበ ላይም የነበሩ ነገሮች አሉ ብዙ ሃይማኖት መብት ይሄ አምባገነናዊ የሆነ መንግስት የሃይማኖትን መብት የማያከብርበት ሩት ኮዞች አሉት እና ከዛም አልፈው የሙስሊሙ ጥያቄ እነዚህ ናቸው ሶሉሽኑ እነዚህ ናቸው ነገር ግን ደግሞ ጥያቄውን ያስነሱት ሩት ኮዞች ጥያቄው እንዲነሳ ያደረጉት ምክንያቶች የሃይማኖት መብት አለመከበር የመደራጀት መብት አለመከበር መንግስት ሃይማኖት ላይ ጣልቃ መግባት ስለሆነ እነዛ ጣልቃ ገብነቶች የማይደገሙበትን ስርዓት ለማዋቀር የሚያስፈልግ ነገር ቢያቀርቡ ጥሩ እድል የተሰጣቸው ይመስለኛል ከክርስቲያኑ ወንድሞቻቸው ጋር ተወያይተው አገር አቀፍ የሙስሊም ሶሉሽን ብቻ ሳይሆን አገራዊ ሃይማኖትና እንትን መሃል መንግስት መሃል ያሉ ግንኙነቶችን አገራዊና ህገ መንግስታዊ በሆነ መንገድ ሴትል የሚያደርጉበትን እድል በተለይ ደግሞ አሁን ብሪጅንግ ሶሻል ካፒታል ስላለ ሙስሊምና ክርስቲያኑ መሃል ያለውን ግንኙነት ስለተገነዘብን ያንን እድል ተጠቅመው አገራዊ ለውጥ ማምጣት ላይ ኮንትሪቢዩት ያደርጋሉ አገሪቷንም መታደግ ላይ ይሰራሉ የሚል ተስፋ አለኝ በጣም ጥሩ ምን ተሰማ የሚል ነገር ጠይቄ ነበርና እንግዲህ በድንገት ቤተ መንግስቱ ስታያቸው ወይም ደግሞ ከጠቅላይ ሚኒስትር አብይ አህመድ ጋር ተቃቅፎ የበተለይ ከአህመድን ጋር የነበረው ፎቶግራፍ ከሌሎችም ጋር ከአቡበክርም ከካሚልም ከሌሎችም ጋር የተነሱት ፎቶግራፍ ነበር ይሄ ጀስቸር እንዴት ታየ በአንድ ወቅት እንግዲህ ታስታውሳለ ኡስታዝ አቡበክር አህመድን ጭንቅላት ላይ ስትስል የማይረሳ አንድ ፎቶግራፍ አለ እጆቹን በካቴና ታስረው የሆነ ምርመራ ሲያካሄዱበት ከበስተኋላ ባክግራውንድ የሚስቅ ሰው ይሰማል ያ በናሽናል ቲቪ ነው የተላለፈ ምክንያቱም እስካሁን ድረስ ግልጽ አይደለም ሙስሊሙን ለማስፈራራትና ለማሸማቀቅ ነው ወይስ እዛ ውስጥ አምጾ ይሄንን ነገር ሪሊዝ ያደረገው ሰው አለ ወይስ በስተት ነው ካላህ የመጣ ነው ከፈጣሪ የመጣ ነው ዊ ዶንት ኖው ማለት ነው ያ ፒክቸር አለ እጆቹ ታስረው ኡስታዝ አቡበክር አህመድ ማለት ነው ኡስታዝ አቡበክር አህመድን በድጋሚ ቤተ መንግስት ውስጥ አይተዋል አህመዲን ጀበል እንግዲህ በዛ በቢጫ የእስር ቤት በኦሬንጅ በብርቱካናማ የእስር ቤት ዩኒፎርም የምታስታውሰው ፎቶግራፍ አለ ያ ታሞ ገርጥቶ በጣም ቁጣን የፈጠረ ፎቶግራፍ ነበረ አህመዲን ጀበልና ጠቅላይ ሚኒስቴሩ ተቃቅፈውታ ያለ ማለት ነው እና እንደ ሰው ይሄንን እንዴት አየኸው እኔ እንደውም ሂሊንግ ነው ይሄ ማህበረሰብ ውስጥ የተፈጠረውን የስነ ልቦና ችግር ለመፈወስ የሚደረግ መድኃኒት ነው ወይም ሂሊንግ ፕሮሰስ ነው የሚል አይነት ነገር አድሮብኛል እና እንዴት አያቸው እነዚህን ምስሎች በጭንቅላት ሳልና ደንበኞች ደግሞ ከጠቅላይ ሚኒስቴሩ ጋር ተቃቅፈው ስታይ ላይ መላፋት ይመስላል ከአህመዲን ጀበል ጋር እና ይህን ሳይ እንዲያውም እኔ ስቀልድ ነበር እና በጣም በጣም የሚያስደሰትና ሙዱን ሙሉ ለሙሉ የሚቀይረው የነበረውን ሙድ ከኔጌቲቭ ወይ ከኒውትራል ወደ ሃይሊ ፖዘቲቭ የሚያመጣ ምንድን ነው አሁን ሳስበው በቃ ደስታ ብቻ ሳይሆን አሁን ወንድማማቾች ናቸው ከጠቅላይ ሚኒስቴሩ ጋር የሆነ የበላይ አለቃ ሰውን የሚያስገርፍ ጠቅላይ ሚኒስቴር ሳይሆን ከነዚህ ልጆች ጋር ወንድማማቾች ሆነዋል
ጓደኛሞች ሆነዋል የሚል ስሜት የሚፈጠር በጣም የሚያስተሰጥ እኔ ምንድን ነው ትንሽ በስጋት ነበር እንትን የሚለው ለምን ዘገዩ የሙስሊሙን ጥያቄ ከመመለስ አንጻር ለምን ዘገዩ ብዬ ኮንሰርንድ በመሆንበት ጊዜ ላይ እነሱን አናግሮ መልስ እንሰጣለን ብቻ ሳይሆን እነሱን አስገብቶ ከነሱ ጋር ሪሊ የመደመር ስራ በመስራቱ በጣም ደስ ብሎኛል እና እንዳልከው ልክ ነህ ከዚህ በፊት የተቀረጸው ኢሜጅ አቡበከር አህመድ በካቴና ታስሮ አክቹዋሊ ታስሮ ሳይሆን እንቅልፍ ሳያገኝ ጸጉሩ ሳይበጠር ደክሞት እንትን አድርገውት ቶርቸር እያደረጉት የተነሳ ፒክቸር ነው። እሱን ፒክቸር ባይ ዘ ወይ ለፎረንዚክ ሳይኮሎጂስት አሳየተን የፖስት ትራማቲክ ስትረስ ዲስኦርደር ምልክቶች ሁሉ እንደሚታዩበት ነበር ፎረንዚክ ሳይኮሎጂስቷ የገለጸችልን እና ኦብቪየስሊ በጣም አስቸጋሪ ሁኔታ ውስጥ ነበር እና እንደዛው አህመዲን ፎቶ ሲነሳ ኦሬንጅ ጃምፕሱት አድርጎ ፎቶ ሲነሳ እስር ቤት መሆኑ ለአመት መቆየቱ ቶርቸር መደረጉ ብቻ ሳይሆን የፎቶ የተነሳ ሆስፒታል ሄዶ የኩላሊት በሽታን ለመታከም ሆስፒታል የነበረበት ሁኔታ ነውና ከዛ ጭንቅ ዘመን ወደዚህ መምጣታችን ቤተ መንግስት ገብተው ኢቭን አገራዊ ጉዳይ ላይ አገራዊ ሶሉሽን ማምጣት ላይ ኢንቮልቭ የሆኑበትን ማየት በጣም የሚያስደስት በጣም ልብ የሚነካ እና ኢትዮጵያ ምን ያህል ተስፋ እንዳላት ፈርስት ኦፍ ኦል በጣም ብዙ መንገድ እንደተጓዘች ከዛ በተጨማሪ ግን ፊውቸር ውስጥ ምን አይነት ተስፋ እንዳላት አገር መሆኗን ተስፋ የሚያሰንቅ አርግ ነው ያየሁትና በጣም ደስ ብሎኛል እሱ በማየቴ። በጣም ጥሩ በጣም አመሰግናለሁ ዶክተር አባደር። እንግዲህ እዚህ ላይ ስትገልጽ ያው ይሄን ሁሉ እዚህ ደረጃ ከመደረስ በፊት ብዙ የሰራችሁ ስራ አለ። ብዙ ዶክመንቶች ተሰብስበዋል። መቼለት ስትናገር እዛ ላይ ዳያስፖራ ያደረጉ አስተዋጽኦ፣ ሚዲያዎች የሚያደርጉ አስተዋጽኦ እዚህ ላይ ኢሳትንም መዘንጋት የለብንም። ነገሮችን ኒውትራላይዝ በማድረግ በማብረድ በተለይ ይሄ ሙስሊሙ ማህበረሰብን አይዞሌት አድርጎ አክራሪ መጣ አሸባሪ መጣ በማለት ፍጅት ለመፍጠር የታገረውን ሴራ በማክሸፉ ረገድ ቅልቦና በኢንዲቪጁዋል ደረጃ ያለ ቅልቦና ብዙ አስተዋጽኦ አድርጓል። ምክንያቱም በወቅቱ እነ ፋክስ ኒውስ ሌሎች በዓለም ላይ የሚያሰራጩት ነገር ይታወቃልና በእውነቱ ኢትዮጵያን ሙስሊሞችን ኢትዮጵያውያን ክርስቲያኖች በማመናቸው ያን ሁሉ አልፎ ትልቅ ሊመሰገን ይገባል። በቤተ ክህነት ደረጃ ውጭ ያሉት ያለችዋን ቤተ ክህነት በመወከል አቡነ መልከ ጸዲቅ መልእክት አስተላልፈዋል። ሌሎችም ጳጳሳት ይሄ የዓለም አቀፍ የሃይማኖት ነጻነት ኮሚሽን አለ ዋሽንግተን ዲሲ ውስጥ እዛ ድረስ በመሄድ ላቢ በማድረግ ስቴት ዲፓርትመንት በመግባት ላቢ በማድረግ ያደረጉት አስተዋጽኦ ቀላል አይደለም። ኮሚኒቲዎች ሁሉም በየፊናው ያሉት ኮሚኒቲዎች እዚህም ዋሽንግተን ዲሲ አካባቢ ቢሆንም ፈርስት ጅራ ህብረቱንም ቅድም ጠቅሰህ ነበረ ህብረቱ አራት የተዋጣላቸው ኮንፈረንሶችን አዘጋጅቷል። በእነዚህ ላይ ማንተ ተሳታፊ ነበር። ከነዚህ ኮንፈረንሶች ኢትስ ኖት ኦንሊ በአዳራሽ ውስጥ ብቻ ሳይሆን ከአዳራሽ ውጪ በመውጣትም ህዝቡን የሚያነቁና የሚያስተምሩ ነበሩ። እንግዲህ ከዛ አሁን ወዳለው ደረጃ ላይ መተናል እና ግን የጀመራችሁት ክስ አለ ከዶክተር አወል ቃሲም አለው ጋር አንተና ዶክተር አወል ቃሲም በመሆን ይሄንን ክስ አፍሪካን ሂውማን ራይትስ ኮሚሽን ያለውን ክስ ታቆሙታላችሁ ወይስ ትቀጥላላችሁ ወይስ ፕሮሰሱ እንዴት ነው የሚሆነው ከእንግዲህ በኋላ? ኦኬ ምንድነው ያው እሳትን አንስተሃል። እሳትንም እንግዲህ በጣም እዚህ ውስጥ የተሳተፉ እንትን በየ መጀመሪያ አላስቀምጠው እዚህ ውስጥ የተሳተፉ በጣም ብዙ ሰዎች ስላሉ ሁሉንም አመስግኜ መጨረስ ስለማልችል የተነሳውን ሳመሰግን ያላነሳሁት ስላልተሳተፈ ሳይሆን ብዙ ስለሆነ ስለማልጨረስ ቁጭ ብዬ ምናምን ሊስት ካላረጌ ራሱ ልደርስበት የማልችል ስለሆነ ሁሉንም አመስገን እፈልጋለሁ። እሳትን ስላነሳ እነሱንም ስፔሲፊክሊ ማመስገን እፈልጋለሁ። ዩ ኖ ቢቢኤን በጣም ብዙ እንትን አድርጎ አግዞናል፣ የእኛን ስራ ፐብሊሳይዝ አድርጓል። እንደዛው እሳትም ሌላ የተለያዩ ሚዲያዎችም እነዚህ ነገሮች ፒክ አፕ በማድረግ በተለይ እሳት እዚህ ላይ ስፔሲፊክሊ ማመስገን እፈልጋለሁ። እሳትን በጣም ብዙ ረድቷል እና ምናልባት ቅድም ያነሳኸው ጉዳይ አለ
የአቡበከር ሁለተኛው ቪዲዮ ባይ ዘ ወይ በጣም እዚ ላይ ዲቴል የተሰሩ ሪሰርቾች አንብቤያለሁ ሲለቀቅ ጂሃዳዊ ሐረካት ኦልሞስት ያየው ሰው ሁሉ በተለይ ሙስሊም ያልሆነው ግን ኢቭን ሙስሊም የሆነው ራሱ የተደናገረበት እንዴ አላወቅንም ነበር እኮ ይሄማ ከሆነ መታሰራቸው ጥሩ ነው የሚል ስሜት ፈጥሮ በትንሽ ጊዜ ውስጥ ከውስጥ hopefully intentionally ሊክ ተደረገ ብዬ ተስፋ አደርጋለሁ ወይ ደግሞ incompetence ከሆነም ያው ምንድነው gift ነው ያንን አቡበከር ታስሮ ሲለቀቅ በሚገርም ሁኔታ ጂሃዳዊ ሐረካትን አይቶ ከዛ በኋላ ያንን ያየ ሰው ሁሉ already prejudiced ሆኖ ያንን ለማመን ፍላጎት ካለው ሰው በስተቀር almost research የተደረገው አሁን ቁጥሩን specific ቁጥሩን አላስታውስም 80-90% እቺ ነገር ድራማ ናት ብሎ convince ካደረገው ነገር ውስጥ አንዱ ያ ቪዲዮ መለቀቁ ነው ያንን ቪዲዮ ሲለቅ ለሁሉም ግልጽ ሆነ ከዛ እነሳተም እነ BBNም ሌላ ሚዲያዎችም ይሄንን ጉዳይ ወስደው በደንብ አድርገው አቀናብረው ሲሰሩበት ሰፊው ህዝብ በደንብ የተረዳበት ሁኔታ ነበር ያለውና በዚህ አጋጣሚ እሳተንም ሁሉንም ማመስገን ፈልጋለሁና ሊክ ያደረገ ሰው ካለም በጣም እናመሰግናለን ማለት ፈልጋለሁ ከዛውጫው የህግ እንትኑ እንግዲህ ለጊዜው ኮሚሽኑ እጅ ውስጥ ነው ያለው እኛ እጅ ውስጥ አይደለም ያለውና ኮሚሽኑ ኢትዮጵያ ውስጥም ጥሩ ለውጦች እየታዩ ስለሆነ ጥሩ ነው ኮሚሽኑ ጋር ኮሚሽኑ በተለይ ሉና የሆነ ኔክስት ስቴፑን እንነጋገር ሲል የምናየው ነገር ይሆናል ግን ለጊዜው ኮሚሽኑ እጅ ውስጥ ያለ ሂደት ነው ጥሩ በጣም አመሰግናለሁ በክሱ ደረጃ ላይ ያለው ይሄ በጃዳዊ ሐረካት ላይ የገለጽከው ነገር ትክክለኛ ነው በተለይ ያ ቪዲዮ መታየት ወደ 18-19 ደቂቃ ነው በናሽናል ቲቪ ላይ ያ ነገር መተላለፉ ዊ ዶንት ኖ ፓወር ስትራግል በሩሊንግ ፓርቲ ውስጥ ነበረ የተለያዩ ፋክሽን የተለያዩ ግሩፖች በዛ ላይ ይታገሉ ነበረ አናቆም ግን ኢት ዋዝ ትልቅ ስጦታ ነበረ እና ስለዚህ ለትግሉ ትልቅ ስጦታ ነበረ እና ያው እዚ ላይ አንዴ እንትን ልበልና ልጨምር እዚ ላይ በጣም ኢምፖርታንት የሚለው አንድ ፖይንት አለ ምንድነው በተለይ ዳያስፖራው ውስጥ ሆኚ ይሄን ነገር ሳወራ ወይ ከዳያስፖራው እይታ ሆኖ ሲነገር ኤምፋሳይዝ ማድረግ የምፈልገው ምንድነው ዳያስፖራው በርቀትም ስላለ ብዙ ጊዜ ምንድነው መንግስት ተቃዋሚ እነሱ እኛ እንደዚህ አይነት ዳይኮቶሚ ይፈጥራል ብዙ ጊዜና ኢትዮጵያ ውስጥ ያለው ሁኔታ ምናልባት አንድ ሁለት ደቂቃ ውስጥ አንድ ተጨማሪ ማድረግ የምፈልገው ምንድነው ኢትዮጵያ ውስጥ ባለፉት አመታት በተለይ ጂሃዳዊ ሐረካት በተሰራበት አካባቢ ላይ የነበረውን አትሞስፌር አንደርስታንድ ማድረግ ያስፈልጋል ኢትዮጵያ ውስጥ ያለው አምባገነናዊ ስርዓት ያልገባበት ቀዳዳ ያልገባበት ቦታ አልነበረምና ኢትዮጵያ ውስጥ ተውና የመንግስት ስርዓት ስራ ውስጥ ገብቶ በኢቲቪ ውስጥ ተውና ኢቲቪ ውስጥ ሌላ ትናንሽ አድሚኒስትሬቲቭ ቀበሌ ስራዎች ኦር ኢቭን ኤንጂኦ ውስጥ ለመስራት ኦር ኢቭን ፕራይቬት ቢዝነስ ውስጥ ለመስራት ነፃ ሆኜ እሰራለሁ የሚባልበት ጊዜ ያልነበረበትና ሰው ምርጫ ሁለት ምርጫ የነበረበት ወይ ትኖራለህ ወይ መንግስት አካል ሆነህ ትኖራለህ ወይ አትኖርም የሚል ሁኔታ የፈጠረበት ሁኔታ ነበርና ብዙ ሰው የመንግስትን እንትን ባይፈልግ ራሱ ለምሳሌ የመንግስት ስራ ማለት ለህዝብ አገልግሎት መስጠት ማለት ነው የመንግስት ስራ ማለት ለመስኪን ህዝብ ትምህርት ቤት መስራት ማለት ነው ድልድይ መስራት ማለት ነው ጤና ክሊኒክ መስራት ማለት ነውና የመንግስትን ፖለቲካ በአንድ ጎን ይዤ ህዝቤ የሚፈልገው ነገር ስላለ ለህዝቤ መስራት ፈልጋለሁ ብሎ የሚሰራ በጣም ብዙ ሰው እንዳለ ከዚህ ሆኖ ከርቀት ሆኖ ሲናይ መገንዘቡ ከባድ ነው ግን እሱን ኤምፋሳይዝ ማድረግ ፈልጋለሁ ዳይኮቶማይዝ ተደርጎ እነሱና እኛ መንግስት ውስጥ የነበረ ሰው ሁሉ እንትን ነው የሚለው እንትን ምናልባት የሁኔታውን ድቀት ያላገናዘበ ነው እና ተውና ኢቲቪ ውስጥ አይደለም ሴኩሪቲ ስርዓት ውስጥ ኢቭን እና አቡበከር ኬዝ ላይ ራሱ ስንሰራ ብዙ ሰዎች
information በመስጠት የሚሆን በሌላ መንገድ ነገሮችን በማለዘብ የሚሆን የምንድን ነው የሴኩሪቲ አፓራተሱን ድርቅና በማላላት የሚሆን በጣም በብዙ መንገድ ሰው ስለተሳተፈ ምንድን ነው ጂሃዳዊ ሐረካት ለስንት ደቂቃ ነው ያልከው? የአቡበከር 19 ደቂቃ ቪዲዮ መለቀቅ ምናልባት ኢንቴንሽናሊ የተደረገ ነገር ነው የሚሆነው እና ከዛም ውጭ በጣም ብዙ ነገር አለ። ነገሩ በጣም የረቀቀ ነው። ሁሉም ኢትዮጵያዊ መንግስት ስርዓት ውስጥ የሚኖር አይኖር ከዚህ በፊት የገባ አይሆን ሁሉም ኢትዮጵያዊ በራሱ መንገድ አገሩን ሲያገለግል የነበረበት ሁኔታ ስለነበር ምናልባት ወደፊት የመታረቅ የመደመር መንፈስ ተብሎ ሲታሰብ ያ ዳይኮቶሚ እኛና እነሱ ውስጥና ውጭ ተብሎ ቀላል ምንድነው ባይፈርኬሽን እንደ ማይኖር ተስፋ አረጋለሁ። ይሄንን ኤምፋሳይዝ ማድረግ ፈልጌ ነው ዱልን ተጠቅም። ጥሩ በጣም አመሰግናለሁ። ውስጥ ላይ የነበሩ ሰዎች ያደረጉት አስተዋጽኦ ቀላል አይደለም። መረጃ በመስጠት መረጃ በማቀበል አንዳንዶቹ የህይወት መስዋዕትነትም የሚከፍሉበት አጋጣሚ ነበረና አንድ ትግል ደግሞ ዋና ከውጭ ሆኖ የምትታገለው ትግል ሳይሆን ከውስጥ ያለው ትግል ነው ወሳኝ የሆነውና ስለዚህ በዛ ላይ ብዙ ውስጥ ላይ ያሉ ሰዎች አሉና ይሄ ትልቅ አስተማሪ ነው ማለት ነውና አንዴ ነው። ሌላ እንግዲህ አሁን ወደ ማጠቃለያ እየመጣሁ ነውና አንድ ሁለት የማጠቃለያ ሐሳቦች ነው ያሉኝና በሁሉም ለሁሉም የምትሆን ኢትዮጵያን እንዴት አድርጎ መገንባት ይቻላል? በታሪካዊ አጋጣሚም ቢሆን እንግዲህ ባለፉት ስርዓተ ማህበሮች ከደርግ በፊት በነበሩት ስርዓተ ማህበሮች ሙስሊሙ ማህበረሰብም ሆነ ሌሎችም ብሔሮች የተወሰኑ ብሔሮች ወደ ኋላ በትምህርት በሌሎች ነገሮች ወደ ኋላ የቀሩበት ሁናት ያለ ያ ወደ ኋላ የመቅረቱ ሂደት ወይም ቀደም ሲል በነበረው ጭቆና ወደ ኋላ የመቅረቱ ሂደት አገሪቷን የሚጎዳ ነው። አገሪቷን እንዳታድግ የሚያደርግ ነው እና ስለዚህ ይህ በሆነበት መልኩ አገሪቷ ተጎድታለች። ከእንግዲህ በኋላ ግን አገሪቷ መጎዳት የለባትም እና እንዴት አድርጎ በሁሉም ለሁሉም የምትሆን ኢትዮጵያን መገንባት ይቻላል? እና በዚህ ደረጃስ ቀደም ሲል በነበሩት ስርዓተ ማህበሮች ችግር የነበረባቸው ጭቆና የነበረባቸው ሙስሊሙ ማህበረሰብ የሚሆን ሌሎች ደግሞ ማይኖሪቲ ወይም አናሳ ብሔር ብሔረሰቦችም ይህንን በመጠቀም እንዴት አይነት ሚና ሊኖራቸው ይችላል? እና ሰው በዘሩ በሃይማኖቱ ሳይሆን በእውቀቱ በችሎታው አገሪቷን መገንባት አለበትና ሁሉም በዚህ ረገድ በሁሉም ለሁሉም የምትሆነዋን ኢትዮጵያ እንዴት አድርጎ መገንባት ይችላል? ዶክተር አባድር ለዛ ጥያቄ መልስ ቢኖረኝ ኖሮ እኔ ራሴ ጠቅላይ ሚኒስትር ሆን ነበር። ግን ልሞክር ጥያቄውን ዳይሬክትሊ መመለስ ባይሆንም ምንድነው ልክ ነህ፣ ኢትዮጵያ ውስጥ ብዙ ማርጂናላይዝድ ግሩፖች አሉ። ኢቨን ማይኖሪቲ ሳይሆኑ ማርጂናላይዝድ የሆኑ ግሩፖች አሉ። ኢቨን ምንድነው ማጆሪቲ ሆነው ለምሳሌ የኢትዮጵያን ሴቶች ብንወስድ እህቶቻችንን ብንወስድ ማጆሪቲ ናቸው። ሁሉም ዘር ሁሉም ሃይማኖት ሁሉም እንትን ውስጥ አሉ፣ ግን ስል ማርጂናላይዝድ ግሩፕ ናቸው ብለን መውሰድ እንችላለን። እና ብዙ ማርጂናላይዝድ ግሩፕ የምንላቸው ሰዎች አሉ። የሙስሊሙ ማህበረሰብ እዛ ውስጥ ሊቀመጥ ይችላል። እና ማርጂናላይዝድ ከዚህ በፊት የነበረው ፖለቲካ ከአብይ አህመድ በፊት የነበረው ፖለቲካ ፖለቲክስ ኦፍ ዲፍረንስ ነበር። እነዛን ማርጂናላይዝድ ግሩፖች ማርጂናላይዝ ያደረጋቸው ሰው ላይ ኦር ፐርሲቭድ ማርጂናላይዝ ያደረጋቸው ሰው ላይ ጣት በመቀሰር እንዴት ድጋፋቸውን ማግኘት ይቻላል፣ እንዴት ዲቫይድ አድርጎ ማርጂናላይዝድ ናን ማርጂናላይዝድ ማጆሪቲ ማይኖሪቲ ወዘተ እየተባለ እንዴት ዲቫይድ ተደርጎ ሰው ይገዛል የሚል አስተሳሰብ የነበረበት ነው። እና አሁን ከዛ ማለፋችን ጥሩ ነው። ነገር ግን ማርጂናላይዝድ የሆኑ ግሩፖችን ኢንክሉዲንግ ሙስሊሞችን ያሳተፈ አሁን እንዳልኩ ቅድም መልሱ ቢኖረ ይኖራልኩ ቦታ እየመጣው ነው። እና አሁንም መልሱ አይደለም፣ መልስ አለኝ ብዬ ብናገር ምናልባት የኔ ፐርሰናል እንትን ነው እንጂ የሚሆነው የሚል ስላለኝ መልስ ላለመስጠት እሞክራለሁ። ግን ምን እላለሁ ማርጂናላይዝድ የሆኑ ግሩፖችን ኢንክሉድ ያደረገ
ፕሮሰስ ግን መጀመር አለብን መነጋገር መጀመር አለብን በመጪው ኢትዮጵያ የመደመሯ ኢትዮጵያ አሁን መደመር የሚለው ስሜትና ቃል ባለፈ መደመር ኢንስቲትዩሽናል ፎርምስ ይዝ ምን ይመስላል የሚለው ላይ ገና ውይይቱ አልጀመረም ኢቭን ምንድነው ኮንቨርሴሽኑ አልተጀመረም ማለት ትችላለህና አሁን የጠቅላይ ሚኒስትሩ መጪው ሐላፊነት የሚመስለኝ ያንን ኮንቨርሴሽን marginalized groups and include other minority and majority satan wonden muslim christian waqifata every medeno saratanya asari daha habtam katame getare zellan any social group ochin yakatete conversation majemara alleben min aynet ager no yemengenabaw የሚለው ላይ including tplf ነ ያሳተፈ tplf ከጣሊያን አይደለም የመጣው ከኛው ማህል የወጡ ሰዎች ናቸው እነሱ ኢትዮጵያ ፓስት ላይ ሮል እንደነበራቸው ሁሉ ፊቸራችንም ላይ እነሱን ኤክስክሉድ ያደረጋ እነሱን ማርጂናላይዝድ ያደረጋ ስርዓት ከዘረጋን አሁንም ሲስተም ኦፍ ማርጂናላይዜሽን መሆኑ ስለማይቀር እነሱንም ያሳተፈ የትራንዚሽናል ኮንቨርሴሽን መጀመር አለበት የህገ መንግስታዊ ንግግር አገሪቷ የምትቆምበትን ሶሻል ኮንትራክት ልበለው ሶሻል ኮንትራክቱን መጻፍ መጀመር አለብንና አይ ቲንክ እዚ ላይ ውስጡ ምን መሆን አለበት የሚለው ላይ እኔም እንደ አንድ ተሳታፊ ብቻ ነው እንጂ ማቅረብ የምችለው ይሄ ነው መልሱ ሊሆን የሚችለው የምለው ስለሌለኝ ንግግሩ መጀመር አለበት አሱን አስ ፖሲብል መጀመር አለበት የሚለው ላይ ግን ባቆመው ጥሩ ይመስለኛል በጣም ጥሩ እንግዲህ እዚ ላይ ንግግሩ መጀመር አለበትና እንደዚሁም ዶክተር አባደረን ዶክተር አወልን እንደዚሁም ለብቻሉ ከእናንተ ጋር አብረው ዝግጅት አዘጋጅተንን ሄኖክ ጋቢሳንም አሁን ዶክተር ሆናል ዴክቶ ዶክተር ሄኖክ ጋቢሳን እንደዚህ በህግ ዘርፍ ያላችሁ ወጣቶች አላችሁ እና ለሀገራችሁ ደግሞ የሆነ ነገር ማድረግ አለባችሁ ጊዜው እየተቀየረ ይመስላልና ንግግር አለ ወይ በማዕከላችሁ ላይ የኢትዮጵያ ገብቶ ህገ መንግስቱን በማሻሻል ወይም ደግሞ በሁሉም ለሁሉም የምትሆነውን ኢትዮጵያ ህጋዊ ምልከታ በማየት ጠቅላይ ሚኒስትሩንም ሆነ አዲሱን አካሄድ በማገዝ ደረጃ ኢትዮጵያ ሄዶ ለመስራት ለመመላለስ እንዴት ነው አገራችሁ ትፈልጋችኋለችና በዛ ላይ ምን ሐሳብ አለ በእናንተ በኩል ያው እኛም አገራችንን እንፈልጋታለን እንድ የህግ ባለሙያዎች ኮንትሪቢዩት የሚያደርጉት ነገር ይኖራል እሱን ኮንትሪቢዩት ለማድረግ ሬዲ ነን እኛም ማhall እየተነጋገርን ነው ምን ማድረግ እንችላለን ምን ማድረግ አለብን ያው ፐብሊሽ አድርገን ጽሁፎችን በማቅረብ ነው ወይ ይሄን ኮንትሪቢዩት ማድረግ የምንችለው ጠቅላይ ሚኒስትሩ አይ ቲንክ ጥሩ ነገር ተናግሯል ውጭ ያላችሁ መሆሮችም ሁሉም ሰው ኮንትሪቢዩት ማድረግ መቻል አለበት የሚል ነገር ተናግሯል ሆፕፉሊ ያንን መዋቅር ማዘጋጀት ያለባችሁ ይመስለኛል ግን መዋቅሩ ባይዘጋጅ ራሱ የራሳችን ሪስፖንሲቢሊቲ ነው የምንችለውን አቅማችንን የምናውቀውን ነገር ሁሉ ይሄንን ነው ኮንትሪቢዩት የምናረገው ብለን ሄደን የመደመር የመዘርገፍ ራሳችንን እንትን የማድረግ responsibility ያለብን so detailun workout ለማድረግ የሞከረነው ግን አቅጣጫው ወደዛ ነውና ካሁን በኋላ የፍትህ ክርክሮች የሰባዊ መብት ክርክሮች የሚካሄዱ ከሆነ ከዚህ በፊትም ሎካል ኢትዮጵያ ውስጥ የፍትህ ማግኘት እድል ስላልነበር ነው እንጂ ከውጭ እንትን የሚባለው ካሁን በኋላ ሁሉም ነገር እዛው ነው መሰራት ያለበት ኢኮኖሚውም ከሆነ ሁሉም ነገር ዳያስፖራ ኮንትሪቢዩት ማድረግ ያለበትን ነገር ያድርግ ነገር ግን everything center of gravity ካሁን በኋላ ኢትዮጵያ ውስጥ ነው ከዚህ በፊትም ኢትዮጵያ ውስጥ ነበር አሁን ደግሞ ሁሉም ወደዛ ሴንተር መሄድ መቻል አለበት የሚል እምነት አለን ከዚህ በፊት እድሉ አልነበረም ሄዶ ለመደመር አሁን እድሉ ስላለ I think you know centrally institutionalized ተደርጎ ይሄን contribution receive የሚያደርጉበት ሁኔታ መፍጠር አለባቸው እነሱ ካልፈጠሩም እኛም ሄደን ራሳችንን በግድ መደመር መዘርጋፍ አለብን የሚል እምነት አለን ጥሩ እቺ መጨረሻ ጥያቄ ናት በተለይ ይሄ በአፍሪካን ሂውማን ራይትስ ኮሚሽን የሙስሊም መፍትሄ አፈላላጊ ጉዳይን ወስዳችሁ ስትሰሩ አባዎችም ዘሩ ተበቆች አሉ የውጭ ሀገር ሰዎች ማለት ነው አምበርን ለምሳሌ ማስተዋወስ እንችላለን ማለት ነውና እንግዲህ እነዚህ ተበቆች ከእናንተ ጋር ተባብረው ብዙ ስራ ሰርተዋል ሌሎችም ኢንስቲትዩሽኖች አሉ ከእናንተ ጋር የሚተባበሩ በሂውማን ራይትስ ደረጃ በተለያዩ ጉዳዮች ላይ ማለት ነው
አሁን ያለውን ለውጥ የመጣውን ለውጥ ማለት ነው እናንተ ስትከራከሩላቸው የነበሩት እነሱ ራሳቸው አሜሪካኖቹም ሆኑ ሌሎች ፈረንጆች ወይ ለቦት ያሉት ሲከራከሩላቸው የነበሩት ሰዎች አሁን ንጻ ሆነው ቤተ መንግስት ገብተው ከጠቅላይ ሚኒስትር ጋር ተገናኝተው ወይም ደግሞ ሂደቶቹ እየተቀየሩ መምጣታቸውን ተስተውለዋልና በዛ ደረጃ የመገናኘት እድል ገጥማችሁ የተነጋገራችሁበት ሁኔታ ያለ እንዴት ነው ስቲያንን ከነሱ ጋር ያው የተነጋገርኩት ከኦክላንድ ኢንስቲትዩት አኑራዳ ሚታል ጋር ብቻ ነው እና እሷም በጣም ሆፕፉል መሆኗን ነገረችኝ። ከሌሎቹ ጋር ተገናኝቼ እንትና ለማውራት እድል አላገኘሁም። አኑራዳ በጣም ፖዚቲቭ ነገር አላት ኤንድ ብዙ የሚሰሩ ብዙ የቀሩ ስራዎች አሉና እዛ ላይ እንረባረብ የሚል ስሜት አላት። ጥሩ ነው ያንን እንትን ማድረግ ያስፈልጋል። እንግዲህ አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ በዜና ባጣደፈብን ሁኔታ ከሰው ጋር ለማውራት ራሱ እድል ያገኘን ስላልሆነ እድል አላገኘንም። ነገር ግን ምናልባት ከዚህ በፊት ከአሜሪካ የህግ ባለሙያዎች ጋር ስንተባበር we have to remember ለኢትዮጵያ ችግሮች ኢትዮጵያዊ የሆኑ ችግሮች ኢትዮጵያዊ ሶሉሽን ያስፈልጋል የሚል እምነት አለንና ከዚህ በፊት ለምሳሌ ከአምበር ማሪ ጋር ስንተባበር ስልጠናው አላት ዕውቀቱ አላት ኢትዮጵያ ላይ ራሷን ከቻፓ አድርጋ ኮንትሪቢዩት ማድረግ ይችላልች። ነገር ግን ወደዛ ሄደን እገዛ ስንጠይቅ አንድ ምክንያት ነው ወደዛ ያወሰደን። ኢትዮጵያ ውስጥ ያሉ 1000 ሌላ አምበሮች አሉ እና እነሱን መጠቀም ስለማንችል ወነሱን ከተጠቀምን ባይ ዘ ዌይ እዚህ ሂደት ውስጥ ኢትዮጵያ ውስጥ ሆነው ረቂቆች በማዘጋጀት እና በመላክ የተባበሩን ብዙ ጠበቆች እንዳሉ እዚህ ላይ ኤንፋሳይዝ ማድረግ ፈልጋለሁ። ግን አት ግሬት ሪስክ አይ ችግር የለውም እኛ እዚሁ እንሰራዋለን እናንተ ራሳችሁን ሪስክ አታድርጉ ስንላቸው አይ ይሄ ለሀገር ነው ሪስኩን እኛ ማኔጅ እናረጋለን ዊ ሆፕ ዴይ ዶንት ዲስከቨር አስ ነገር ግን ካረጉም ያርጉ ብለው ብዙ የተሳተፉ ልጆች አሉ ነው በስም አሁን ማንሳት የማያስፈልግም ምናልባት ጊዜ እንትን ሲል ይመጣሉ። ካሁን በኋላ ግን የኢትዮጵያ ችግሮች ኢትዮጵያ ውስጥ ሶሉሽን ማግኘት ይችላሉ በሚል ተስፋ ቀስ ብለን እኛንም ስራ ሁሉንም ነገር for Ethiopian problems Ethiopian solutions ያስፈልጋሉ from Ethiopians ከዛ ውጭ ገዛ ስንፈልግ ወደ ሌላው ልንመጣ እንችላለን። ነገር ግን አሁን still at the beginning process ነው ያለ ነው እኛ ያቋቋምነውን የሰብአዊ መብት ድርጅት Center for the Advancement of Human Rights and Democracy in Ethiopia ገና ኢትዮጵያ ውስጥ ራሱ አላስመዘገብንም እና ህጎቹ still አሉ የሽብርተኝነት ህጎቹ you know መዋቅሮቹ የፍትህ ስርዓቱ still ገና መሻሻል ሂደት ላይ ስለሆነ እኛም ገብተን contribute እናደርጋለን። ግን hopefully in the future ምንድነው የአሜሪካ ጠበቆች ግዚያቸውን ቮለንቲር አድርገው በነጻ መስራታቸው ኮንትሪቢዩሽናቸውን ኮንቲኒዩ ከነሱ መጠየቅ። ነገር ግን አሁን ሴንተር ኦፍ ግራቪቲውን ኢትዮጵያ እናደርጋለን የሚል ተስፋ አለን። ዶክተር አባደር ኢብራሂም እንግዲህ ረዘም ላለ ጊዜ ያስኩህ ከቢቢኤን ጋር ላደረከው ቆይታ እንግዲህ ብዙ ነገሮች አሉ ብዙ ክስተቶች አሉና ጠቅላይ ሚኒስትሩ በፍጥነት ስለመሄዱ እንግዲህ እየተከታተልን ሌላ ጊዜ እናቀርባለን። ለዛሬ በዚህ ብቻ በጣም አመሰግናለሁ። ለጥሬንም በጣም አመሰግናለሁ። አድማጮቻችን እንግዳችንን ዶክተር አባደር ኢብራሂምን ከኛ ጋር ለነበረው ቆይታ በእናንተ በአድማጮቻችን ስም በጣም እናመሰግናለን። መንገዱ የተቃናና በሰላም እንዲገባ አላህ Subhanahu Wa Ta'ala እንለምናለን። እስካሁን ስትከታተሉት የነበረው የእናንተን የኛን የህዝብ ድምጽ የሆነውን BBN ነበር። በነገው ዕለት በሌላ ፕሮግራም እስከምንገናኝ በዚሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።